ይሄው ደሞ እሱ ደሞ እንዲያገባ ሚስት ናፍቆታል። አይ እሱ ቆይ ይቆያል። ይቆያል። ዲግሪ ያመጣልኝ መሰለህ እንዴ? ዲግሪ የሚያመጣልኝ መሰለህ? ምንድነው መሰለው እኮ ምን ነበር አስተካክለው እኮ ነው ወና ነጆታም ሰላም ጤና ይስጥልን ውድ አዲስ ዘመን ቤተሰቦች፣ እንዴት ቆያችሁ? እግዚአብሔር ይመስገን ዛሬ ተመልሰናል። እንግዲህ የዛሬው ፕሮግራም ቆንጆ እንደሚሆን እርግጠኛ ነኝ። ቃልዬ እንግዲህ ሊሆነ ጉዳይ ፈልጋለሁ ብላ ካሜራ ፊት አስቀምጣኛለች። ውዷ እስቲ የጠራሽበት ምክንያት ተናገሪና። ያው በዓልም እንደመሆኑ ሰሞኑ በዓል እንደመሆኑ መጠን ያው በዓልን አስመልክቼ አንድ ያሰብኩት እቅድ አለ። ያው ከተስማማ እናደርገዋለን፣ ካልተስማማ ይቀራል። እንደምትስማማ ተስፋ አደርጋለሁ፣ ምክንያቱም ካሜራ ደቀኝብሃለሁ። ደልተዋላት ላይ ሁኑ እያስፈራራቸው ነው። ተመልከቱ። አይ ያው በዓል ስለሆነ ከማል ለቤተሰቦቻችን በእድል ስጦታ እንድሰጥ እፈልጋለሁ። ያው ለሁሉም ሳይሆን እድለኛ ለሆነ ሰው፣ ያንን እድለኛ የሆነ ሰው ደግሞ እንዲህ ነው ያሰብኩት እኔ። እጣ አውጥተን እጣ ቆርጠናቸው ከዛ ያንን እጣ ያወጣ ሰው እንግዲህ ስጦታ ይሰጠዋል ማለት ነው። እድለኛ የሆነ ሰው ማለት ነው። አዎ ያንተ ቤተሰቦች እና የኔ ቤተሰቦች። እጣው በስንት ብር ነው? በመቶ ብር። እጣው የመቶ ብር ነው። እሺ ሽልማቱስ ምንድን ነው? ሞከት በግ። ኧረ እባክሽ ታይቴ ማርዬ፣ ደግሞ ስንት ሰው ልናስቆረጥ ነው? መቶ ሰው እናገኛለን? ቢያንስ እንደ 10 ሺህ ብር በግ ለመግዛት ብናስብ እንኳን። አይ በግ እኮ አሁን 13 ሺህ ጨመርሽው፣ እንኳን ደስ ያለሽ። እንደዛ ነው እኮ አይደል? እኔ በግ 12 13 15 እንደዛ ነው የሚባለው። ስለዚህ ያው አንድ በግ ገዝተን ከዛ በኋላ ቤተሰቦቻችን እጣ አስወጥተናቸው እንግዲህ ያው ለበዓል የሚሆን በግ ይኖራቸዋል ማለት ነው። ሞከት በግ ይዘው ይገባሉ። ስለዚህ አንቺና የኔ ቤተሰቦች እንግዲህ ነው የምናወዳድረው ማለት ነው። አዎ የኔ እናንተ ቤተሰብ ብቻ ነው። ያው እኔ አሁን ከቤት ስለማልወጣ አንተና ዮብ አብራችሁ ትወሩና የቻላችሁትን ቤት እየሄዳችሁ ያልቻላችሁትን ደግሞ ያው ስልክ እየደወልን እጣ እናስቆርጣችኋለን ማለት ነው። በጣም ጥሩ፣ በጣም አሪፍ ነገር ነው። ቆንጆ ፕሮግራም ይወጣል ብዬ ተስፋ አደርጋለሁ። ዘና ትሉበታላችሁ ብዬ አስባለሁ። ያው እንግዲህ እኔ ቤተሰቦች እንደማታሳፍረኝ እርግጠኛ ነኝ። እጣው ማን የሚያወጣው? እኔ ነኝ። እንዴ ፕሮግራም አዘጋጅ እንዴ? ሁሉንም እሷ እኔ ያር። እሺ በጉን ግዙ። እሺ እጣውን አስቆርጦ እጣውን ያወጣል። አየ ሁሉንም ለእኔ አይደለም የሚያረኩት። እሺ እንሂድና በጉን ያው ገዛዝተን እጣውን ማስቆረጥ እንጀምራለን ማለት ነው። በመጨረሻ እንግዲህ ከእሷ ቤተሰብ ውስጥ አንድ ሰው ወይ ደግሞ ከኔ ቤተሰብ ውስጥ አንድ ሰው ወይ 10 ሺህ ብር ወይ 13 ሺህ ብር በግ ሙክት በመቶ ብር እድል ይሆናል ማለት ነው። በጣም እድለኞች ናቸው። የኔ ስም ሊኖርበት ይገባል። ለተመልካቾች እናዘጋጅላቸዋለን በአምስት ብር። ብዙ ተመልካች ስላለ በሬ ነው የምናደርገው። እንደውም ያኔ በሬ ይሻላል። አሁን በጣም ብዙ ሰው ነው የሚቆርጡ ያኔማ። እና እንደዛ አድርግላቸውና ግን ያው ቤተሰብ ባልና ሚስት ለየብቻ መቁረጥ ይችላል። ያው ህግ መኖር ስላለበት ነው። ለየብቻ መቁረጥ ይችላል። አንድ ሰው ግን ሁለት መቁረጥ አይችልም። በጣም ጥሩ። ሌላስ? እኔ እናንተ እዮብ የለንበትም። ልጅስ? በልጆች ስም አላ በየልጆቻቸው ስም መቁረጥ ይችላሉ። ኧረ እሱማ በጣም ብዙ ልጅ ያላቸው ብዙ እድለኛ ይሆኑብናል። ለእኛ እኮ አሪፍ እኮ ነው ማለት ነው። ስለሚበዛ የምናገኘው አሪፍ ነው የሚሆነው። አይ ዋናው ያው እጣው ፈን እንዲሆን ነው። ያው በመቶ ብር አገኘ ብሎ ፈን እንዲሆን ነው እንጂ ብሩን ተወሰው ችግር የለውም። ስለዚህ ግን በልጆቻቸው አንድ ማድረግ ይቻላል። አንድ ልጅም ያለው አንድ ነው፣ አራት ልጅም ያለው አንድ ነው፣ ሶስትም ያለው አንድ ነው። በጣም ጥሩ። እንግዲህ እንሄድና እጣውን እናስቆርጥ። በመጀመሪያ ግን በጉን እንግዛ፣ ከዛ በኋላ ባለ እድሉን አብረን የምናየው ይሆናል። መልካም በዓል ይሁንላችሁ። በድጋሚ እንኳን አደረሳችሁ። እሺ ተመልካቾች፣ በቃልዬ ትዕዛዝ መሰረት ያው እንግዲህ ፋዘርን አስቸግረ ነው ቆንጆ በግ ቆንጆ ሙኩስ ገዝቶልናል። በጉ እንኳን አብሮ አደረሰን። ሰላም ነው? እንዴት ነህ? በዓል እግዚአብሔር ይመስገን። ሰላም ነው? እግዚአብሔር ይመስገን። ቆንጆ በግ ገዝተናል። እንግዲህ በጉን ሳይዙን ሁኔታውን ምኑ ምኑ ያለውን ነገር እናሳያቸዋለን። እንግዲህ ከዚህ በኋላ በጉን ያው ተሸክመን ይዘን ሄደን በየቤቱ ለማሳየት ስለማይመችን አንዳንዱ ስራ ቦታ ስለሆነ ያሉት ምንድን ነው የምናደርገው? ፎቶ እናነሷለን። ላቱን፣ ብልቱን፣ ጉልበቱን ሁሉንም ነገር ምንኛ ነው? እንዴት ፎቶ ትፈልጓል?
በጣም እንትን ብሏል ና ይሄው እንግዲህ በግ የ10000 ብር በግ በ100 ብር እንሸጣለን ማለት ነው ይሄው እንግዲህ እንደምታዩት በጋችን በጣም ቆንጆ ቁመና ላይ ያለስ በግ ነው እዩብ የናቱን እስቲ ያሳያችሁ ና ና ላታስ ይሄው ና ጥሩ አቋም ላይ ያለው ናቱ ቆንጆ ነው አብራችሁ ቆዩ መጀመሪያ ነፋሳት ጋር እንደደለን እናስተናግዳለን ከነሱ ጋር ከዛ ከስ ይያሉ ሁሉም ቤተሰብ እናደርሳለን አብረን መልካም ባል ሆነላችሁ እንግዲህ እስቲ ማን የዚበግ እድለኛ እንደሚሆን አብረን ምን እናኛውና ስናሉበታላችሁ የተስፋ እናረጋለን እኔ ወደደለን እንደዚህ አኛን ወደደለን ኖ በቃ እሺ አብራችሁ ቆዩ ለያዘቀይ እንኳን አደረሳችሁ እንኳን አደረሳችሁ ብዛት በስማ ከተበት ተጣበረ አስዩ አመትባል ስራ አመትባል ሁሉም ሁሉ ይሄ ያናቂዎቻችን ልብስ ነው የሰው ልብስ ነው ሄኖክ ጥበብ አደረሳ ላይ ቆጆ ይላል ሄኖክ ጥበብ አልተቻለም ወይኔ ቅርታ ቅርታ እሺ እንደነ እግዚአብሔር ይመስገን እንኳን አደረሰ የሚበላ ነው ነገር ዛሬ እንግዲህ ለአመት በዓል ለፍተ ያው መቼም ሁሉም ሰው የሚደክመው የሚጥረው ይሁን ለአመት በዓል የምትበላም ነገር የምትጣም ነገር ቤቷ እንዳትጎል ነው አረ ለሰዎች ደንበኞችን ለማስደሰት ነው እንጂ ለራስ ለቤት አይደለም በቂ ነው እሺ አንተ ለደንበኞች ካለ ሁሉ ያው ባልኮ ነው ቆይ ስማ አንተ ለደንበኞች ሩጥ እኛ ደግሞ ለቤት እንሮጣለን አሃ ወንድም ይሄ እኮ ነው ወንድምነቱ ነው ያል እሺ እንዴት ነህ ስራ እንዴት ነው ክብሩ ይስፋ ሁሉ መልካም ነው ሄኖክ ዲዛይን ያለ ነው ሄኖክ ጥበብ ማሳየት ይችላል ለዛጋ እውነት ነው ዲዛይኑ ለዘመናት በጣም ጥሩ ስራዎችን እየሰራ ያቆየ ሄኖክ ጥበብ ነው አመሰግናለሁ በጣም ብዙ ስራዎችን ሰርቷል ብዙ ሰዎችን አልብሷል ብዙ ሰዎችን አልብሷል እናንተ መሽቀቀር ከፈለጋችሁ ሄኖክ ጥበብ አለላችሁ ማሳየት ይችላል አሳያችሁ ነው እስከጠጣ እሺ ዛሬ መጣነበት ትልቁ አላማ ምን መሰለ በስማችሁ ሁላችሁ የ10000 ብሩን በግ 100 ብር ትኬት ተገዛላችሁ ከዛ በኋላ የደረሰው ሰው የ10000 ብሩን በግ በ100 ብር ይወስዳል ማለት ነው ስለዚህ ያው ቆዳ ምናምን መልስ የለው የለም ሙሉ ዋይ አዋጭ ነው በጉን አሳዩ የለ ላቱናዩ ይገርማል ላቱናዩ አሁን ተገዛላት ገዛም አረ ያዋለ ገዘም ሻኛው ራሱ ጠም ይገርማል ግን በምን ማስተማመኛ ይሰጣል ማለት ማስተማመኛ ምንም ስጋት አይገባ ይሄው ተመልካቾቻችን ምስክሮች ናቸው እኔ ምንም እኔ እንዲ እጣውን መታወጣው ቃልናት ላሽ እንዳይሉኝ ብቻ ያገፉት በጣም አሳሳቢ አስሚ ነው ደሞ ደስ የሚለው አይደለም በጣም ቆንጆ በግ ቆንጆ በግ ነው በጣም እና በ100 ብር ነው በ100 ብር ነው እስቲ 100 ብር 100 ብር በደም በልቷል ግን በደም ይበላል ነው የጠገበ ነው 10000 ብር የተገዘው በጣም እንዲደርስ ግን እንደኛ በጎቦ ስለሽዲ መተመተው ራሳቸው አመረሽ አይ እንደ መጀመሪያ ልጅ እነዚህ ብታዳሉልኝ ደስ ይለኛል ትንሽ በጎቦ ነው ጊዜው ነው ያዚህ አይሰራም ጊዜው ዘመኑ ነው ላምብለም ይሄው በቶበር በመቶበር እንግዲህ እድለኛ ከሆነ የ10000 ብር በግ ምንም አያሳስብ ይሆናል ምንም አያሳስብ እናመሰግናለን ቁጥር
በስማቸው ነው በስማቸው ነው በስማቸው ነው በስማቸው ነው በስማቸው ነው በስማቸው ነው በስማቸው መልካም ባል ብላችሁ ፋሲካ መልካም የሰላም የጤና የአንድነት የህብረት ያድርግልን ለተቸገሩትም እግዚአብሔር ደግሞ ያስባቸው ባሉበት የታመሙትንም እግዚአብሔር ይጎብኝልን የሚቀጥለው አመት ደግሞ በሰላም በጤና ያድርሰን ወንድሞቻችንንም እህቶቻችንንም የተወለዱትንም ያሳድግልን እኛንም ደግሞ ካለን አይለየን አሜን ተዛውሶቻችንን በአግባቡ እንድናደርስ ያድርገን አሜን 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 እንኳን አደረሳችሁ እንኳን አደረሳችሁ ምን እንደምታረገው አባቢ እንዴ ነህ ያ ጭንቅ ያለ እኔ አባት ሰላም ነው ጤና ሰላም ነው አቢላ ያዛ ምንድን ነው ስራ ላይ ለኔ ሞራል ላይ ነኝ ያለሁት ምንም እንትን በተ አኮ ሰላም በለኝ ራስህ እየሰራ ነው ዛሬ የሚገርም ነገር ላይ መጣ ያለ አንተ ምን አቤል ጥበብ ነው አቤል ጥበብ አቤል ጥበብ ያልታሰበ ዛሬ በመቶ ብር የ10000 ብር ሙክት በክ ልትወስድ ነው ቲሸርት ትወስዳለህ አትወስድም ቲሸርት ሰጣለሁ ትወስዳለህ አትወስድም ትወስዳለሁ ዴ በመቶ ብር ብቻ እሺ ስማን ፍቅር ይላል ነው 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 ልቆ ልቆ ለሌላ ፕሮግራም ሰራ ነው ልቆ ነው ልቆ ዊኒ ዩ ፒክቸርስ አይ ካን ቢሊቭ አረ እንጥቶስ አ እስቲ እስቲ በስማን እንዴ ድምጡ ሰጠኛል እንዴ እስተርጎ ባል ባል ሽተት እንጂ አቤል ጥበብ በጣም በአገራችን ላይ በጣም እያደገ ያለ የሀገር ባህል ልብስ ነው በጣም ጎበዝ ታታሪ ወጣት በዚህ እድሜው በጣም ለብዙ ሰዎች አይሪያ የሚሆን ዩቲዩበር ነው በጣም ጥሩ ነው ለብዙ ሰዎች ተምሳሌ ይሆናል እሺ በርታ ጠንክር ይሁን ለሱ ነው እሺ ምን ላርገው እኔ እኮ የዩ ፍቅር አለብኝ ወይኔ ፎቶ አስተኝ የለ ላቫቹ ግን በጣም የሚያስቀናል ፎቶ አስተኝ የለ ላቫቹ በጣም ያስቀናል ላቫቹ እንግዲህ ተመርካሽሽ እንደምታዩት አጋጣሚ በጣም አምሮብታል በጣም እናመሰግናለን እሺ አመስግን በጣም እናመሰግናለን እግዚአብሔር ይስጥ ይሄ የስፌት ቦታው ነው መስፈልጉት እና አይነት ልብስ ዲዛይን መርጣችሁ አቤል ዲዛይን ጋር ማሰራት ትችላላችሁ አቤል ያው ቀድም እንደነገርኩ በ100 ብር የ10000 ብር ሙክት አዘጋጅተናል ለጣ ማለት ነው እና ይብራብኛይ ታ እድል ስለሌለኝ ለምን ይብራብኛይ በመቶ ብር ቆሮ አይኔ መቶ ብር መቶ ብር ቆሮ መቶ ብር ቆሮ ማጣት አልፈልግ መቶ ብር ቆሮ ማጣት አልፈልግ እንዴ ቋጣሪ ነህ እንዴ የሚያስጠላ በስማ ይመስል ግትሰለኝ አይመስልም መቶ ብር ቆሮ ማጣት አልፈልግ 10000 ብር ቆም ታገኛ አይ ጎልብኛል ለባል ከሰረውት ላይ ጎልብኛል 10000 ብር ቆም ታገኛ ለባል ከሰረውት ላይ ጎልብኛል እና በቃ ታጥቶ ቶ እድል እሺ እሺ በቃሽ አምጣ አምጣ አይዱ በቃ ናው ታብረምጣ አምጣ መናገራችን ላይ እንኳን አደረሰ እንኳን መልካም ባል ለባህል ደብተሩ ይጻፈችሁበት አሳየው እዩ ምን ደብተሩ ሙክቱን አሳየው ሙክቱን ስልኩን እዛ አዲስ ጋር አስቀምጥኩት አቤል ጋር አስቀምጥኩት ለምን ምን ማትሆን ሰው እንዴት አሁን እዚ ታሪው ሰው በምን አይነት በምን አምኑ ይገዛል በምን ያርጉ አምኑ ይሰራል ምይረዳናት መስሎኩ ምን ነበር ራስ ተቀቀቆ ነው ነው እና ጆታም ይንካዋራለ አታ ቆይ አባ ጎልብካለ ምን ነው ይጎልብ ለባይ ሰሮት ይረሳ ብቻ ይረሳ ብቻ ለባይ ሰሮት ይጎልብ ቆዶን ነው መሰጠው አርተን ነው መሰጠው እንዴ ለባይ አንተ ሌላኩ ተከባኩ እኮ ሰጠው ተከባኩ እንዴ ደስ ብሏችሁ እንደ ሰጠው በቃ እቺ እቺ ደሸል በቃ ስለዚህ ሸልቅ ሰጥቼሻለሁ ከራስ ናንተሽ ሰጣ ከዚህ ሰጣ አረ በስማም ሰጠኝ ይባላል እየሰጠኝ ይባል አታንዶም መጣባካችሁ እንደዚህ ልብስ የምታዙ ሰዎች አታዘግዩበት ያዘግዩበት ገንዘቡን ተወደደ አታዘግዩ አብደብዮ በቃ ከግማሽ ወለስ እንዴ ምንድነው ያኩ ይቸገር እንደለ ነው አብረን መብራት አልቻለም መጋበዝ አልቻለም አሰደ ምን ሆነ ነው እንደዚህ በላው ለሚስተም በሚስተም ስም ደሞ ቁረጥ ባል ሳላባረድ ሙሴ ማነ ሌላ ችግር ሳይት ማነ በር ላይ ምቆ በሚስተም ስም ቁረጥ እድሉ እኮ እየሰፋ ነው እየሰፋ ነው መጣው እድሉ ማግኘት እድል ወይ ነው ወይ አንተ እንዴ በራስና በባሊት ስም ማለት ይደርሳል ግን ማርያም ይደርሳል ማርያም ለምን ማርያም እኛ ውሸት መስሎታል እንዴ ካለ ሰበቅ ይሄው በባለቤቱ ስም
أنا براس عندهم بمية ولا دو بمية ولا دو اسمنا زاكتر إني دل لا بمية ولا دو باب تمام ما لقى باي إني دل زرزر ياس كم تقول لي بزلي أوه ما تاج ما تاجني نجيبي نجيبي ب ما توبر يا عصر شبر مكت إن شاء الله يا عصر شبر مكت بالبيت الشيو لانشي بانشي سم عند براس سم ይሄን እንኳን ተው ደሞ በልጅ አ ወላ ወላ አይ ነው ታጅ ያለው ግን ባይ ዘ ወይ ማን ነው ባራ ችግር እንዳይፈጠር ፈልል ነው ለምን በል ሄኖክ ይሄን አድቫንቴጅ አልሰጠም በሚስቱ በልጁ በሱቁ አይ ቤቱ ይላሉ ብዬ ስላሰብኩ እነዛ ቤት ቤት ሰዎች ልጆቹ ጋር ጠይቃለሁ ብዬ ነው በቃ እሺ ይሄው ሶስት ጣካንድ ቤት ከዚህ ቤት እንደማያልፍ ባለሙሉ ተስፋ ነኝ መልካም ባል ይኖላችሁ እግዚአብሔር ይስጣችሁ ቤቢ በሰላም መልካም ባል ይኖላችሁ ወለጂ ተመንደጊ አሜን አሜን አዎ ቤቢ በሰላም ይምጣ መልካም ባል ይኖላችሁ አዎ ሰባት ደስ ቀንስ 20 ብር ጨይቀንሳል 20 ብር ትደርሳላችሁ እናንተም በቃ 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 ቶ ይበላ ይሄው በልጁና በሚስቱ ስም ቻው ሰላሙን በመቶ ብር ያ 10000 ብር ሙክት ትገዣለሽ አዎ እንዴ ትገበለሽ እንዴ ትነማል በመቶ ብር ያ 10000 ብር ሙክት ትገበለሽ ማርያም እንዴ ትግራ አንቻ 100 ብር እነዚህ አጋጣሚ መጣቀም ነው ምንም አረጋጭ በልጅም ከፈለሽ በልጅሽ አይ እንደዛ ማለ እና እናትረፋ ያው ማዲ ገብታለች በመቶ ብር ያ 10000 ብር ሙክት መልካም እድል መልካም ባል ቆርጣል ግን ስሜና ለየቱም ሲጻፍ ይጻፋል ማዲ ናቋለ መጨከላታችን ቻው እሺ ሙሉ ፕሮግራም ለፋሲካ ተከታታይ ቻው አብዬ አባብዬ እንኳን አደረሰ ና በዚህ ጋዝ አንተ በዚህ ጋዝ እንኳን አደረሰ ይሄው እንግዲህ ያው አንተ ነህ የገዛው ሙክቱን አጋጣሚ አልነገርንህም ያው ለምን እንደገዛ ለኔ ለቤት የሚገዛ ነው ይመስለክ ያው እኛ ግን የገዛንበት አንተ ነህ ያስገዛንበት ምክንያት በመቶ ብር የ10000 ብር ሙክት ቤተሰቡን ልንሸልም ስለፈለግን እጣልና አውጣ ነው ስለዚህ የጣውን ትኬት ትገዛለህ ማለት ነው የበግጣን የገዛሁን በግ ራሱን በግ በ100 ብር ተወስዳለ ማለት ነው እግዚአብሔር ከፈቀደ ከደረሰ የትኛው የገዛሁን ነው ደስ ያለኝ ደስ ያለህ መጣ አጋጣሚ ሁለት ነው የተገዛው ለዛ ከሆነ እንግዲህ ሁለት ነው የምቆርጠው እሺ ይቻላል ዳግማትን ሳይና ትንሳይ ብለህ ጻፈልኝ እሺ ስለዚህ ምንም ችግር የለም ታውቁት የበዛ ሲመጣ እድላቹ እየሰፋ ነው የሚመጣ አረለ እንዴ ካሜራማን እውነት ነው እና እስቲ እንኳን አደረሳችሁ ብቻ እስቲ ነው ጀመረ እንኳን አደረሳችሁ ለተመልካቾቻችን አዎ አመት ባሉና አመት ባል ያርግላችሁ የተቀደሰ የተቀደሰ ድስ ያርግልን ሰላም አመት ባል ያርግልን አገራችንን ሰላም ያርግልን አሜን ይሄ መጣውን ነገር ሁሉ እሱ ይሸፍንልን አሜን አንድ በቃችሁ ይበለን አሜን አዎ ወንድም ወንድሙን እህቷን አክባሪ ሁሉ ነገር ሰላም ያርግልን አሜን በውጭም ያሉት አገራችን ሰላም ሆነው አገራችን መተው ከቤተሰብ ጋራ ከእናት ከአባት ከወንድም ከጋብቻ ጋራ ከልጆቻቸው ጋራ ከዘመድ ጋራ እግዚአብሔር ለአገራቸው ያብቃቸው አሜን ሰላም ያርጋቸው አሜን እድሜና ጤናም ይስጣቸው አሜን ድንገት ሳላስብበት ነው ታሽራ ነው ይሄው ደሞ እሱ ደሞ እንዲያገባ ሚስት ናፍቆታል አይ እሱ ቆይ ይቆያል ይቆይ ይቆያል ድግሪ ያመጣልኝ መሰለ እንዴ ድግሪ ያመጣልኝ መሰለ ስለዚህ የዮብ ፍቅረኞች እንግዲህ ተረጋጉ ትንሽ ቆይታ ብሏል በመጨረሻ ምስት አሁን አልደረም 1 3 4 አመት 5 አመት ነው ቆይታ አለበት ዮብ ተስፋ ቆረጥ አብ የምስታ ምንናብ ተወንጃብ ለከንደዚህ ያገኛለሁ እሺ ሳንቲማችሁ ይሰጣችሁ በጽሁፉን ግን ጽሁፉን ተነጋግረናል በስማችሁ ነው መስፍን ትንሳይ ብለን ከዛ መስፍን ዳግማ ትንሳይ ብለን ዳግማ ትንሳይ ብለን አይ ትንሳይ ዳግማ ትንሳይ አንዴ ትንሳይ አብይ እኮ ባንተ ስም አብይ እኔ ልጅ በእኔ ስም አይደለም
مسفونات بلو ايش دغما تنساي تنساي بلا صافو بلتون ايش ابي يوقف كم استط كم استط كم استط بفيت مندنو اني لجي كزي قاعد اطوس مقرط ارجله اطوس طول مقرط ارجله سلازي مقرط اندشد لاني بني سب يهو بطاطالي بطاطالي ستجي سانتول كفل لا اه كفل لي ايتشل اجربت ايتشلم ايتشلم بلجو كو ايتشلم اني اسوم ايغبا يلا ايتشلم بلجو سوكو ايتشلم بلجو سوكو ايتشلم انت من كانت انت ميوشي اي سوس انت تصلك لكو نو بقى ايه بجي زوادش عندي ما اي بجي ما كاسكو ما انت بقاش بقاش يس الناس كبرت شي غير ما يفازر 3 طيب بلجو مرض بلجو سم بلجو سم نو بقى بقى يو بس ما راسه شكر يلهمش بلجي سانت لاني بقى شكر يلهم اسو طع اوجنا شكر يلهم اسكو انا يسبسوا راسه اترفول بقى بقى يمتعش استسنابتاچ بقى بال ملكام امت بالي هون امين شاو سلام سبتو امين سلام سبتو سلام سبتو እሺ ተመልካቾች እንግዲህ ይሄው ደሞ አሁን ደሞ እህቴ አጋጣሚ ወደኛ ቤት መጣ ነበር ግራ መንገዷን መንገድ ላይ አግኝቻታለሁ ከነ ባለ ቤቷን ያገኘዋቸው ይወላችሁ በመቶ ብር የ10000 ብር ሙኩት አዘጋጅቻለሁጣ በመቶ ብር የ10000 ብር ሙኩት ማለት ነው ስለዚህ መቶ ብር ታመጣላችሁ ያው የ10000 ብር ሙኩት እድለኛ ከሆናችሁ ደርሳችኋል ማለት ነው ሪች እንኳን በዚያ ተታሚ እስካሁን ድረስ ራሱ ያው የሚገርማችሁ አሜሪካን 4 አመት ስትቆይ የ1 ቢሊዮን ዶላር ነው እጣ ይደረሳት ስለዚህ ጉንፋን ትንሽ ይዟት ነው እሺ ቤተሰቦቼ ትንሽ ጉንፋን ስለያዛት ነው ስለዚህ ትቆርጫለሽ ትቆርጣላት ትቆርጥም ጋሼ እድላለኝ እያለ ነው ባለቤቷ መቶ ብር ነው በይ በልጆች ስም ደግሞ 100 ብር አምጪ አጠቃላይ በልጆች ስለስ ይችላል 3 ጣላችሁ ማለት እኮ ነው ሶስት ጣላችሁ ማለት እኮ ነው 100 ብር መልሳላችሁ እሺ 100 ብር መልሳላችሁ መለስኩት እኮ 10000 መለስኩት እስካሁን እየመለስኩት ነው መልካም ባሉ በታመኙልኝ ሁለታችሁ መልካም ባሉ መልካም ባል እንግዲህ ለኢትዮጵያ ስለመለረ ኢትዮጵያ ስለሙላ አዎ መልካም ባል ይሁንላችሁ ይሄው እሳቸውም ደግሞ መልካም ባል ይሁን መልካም ባል አሜን እናመሰግናለን ይቅናችሁ አሜን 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 እሺ ተመልካቾች ደርሰናል ምንድን ነው ለፈለፈው አማ ማ ማዬ ናዝናት ደነሽ ሰላም ነሽ ደነሽ ኮላ ደረሰሽ ኮላ ደረሰሽ እስቲ ቁጭ ተቀመጭ እኛ ንግስት የኛ እናት ቁጭ እስቲ ተቀመጭ እኛ ደግሞ እዚህ ጋር ቆም እዚህ ጋር ደነሽ እንኳን ደረሰሽ እንኳን ደረሰሽ ዛሬ ልዩ ሆነ ነገር ይዘንሽ መተናል በመቶ ብር የ10000 ብር ሙኩት በግ እንግዲህ እጣ አዘጋጅተናል እንግዲህ መቶ ብር ከፍለሽ የ10000 ብር ሙኩት እንደሚደርስሽ ባለሙሉ ተስፋ ነን እንደው እኔ እናቴ ስለሆንሽ እንደው ይቅርታ አግልኝ ነበር ጆሮሽ ልንገርሽ በቃ ብዙን እጣው ላይ መሰረት እያልኩ ጽፌ ነው አንቺ እንድትመጥ ተቻለኝ ተመልካቻል ሰማው አልሰማም እኔም ደብቄ ልንገራት እኔ ቦ ይኸውልሽ ማዘር ሁሉንም መሰረት ብዬ ጽፈና ስለአንቺ ልጅሽ ባጋሉ ተመልካቾች አልሰማማ እሺ እና ተቆርጣለሽ ፋዘር ቆርጧል በየኦፕሽንም ቆርጧል አንቺን ግን ባካል ማግኔት ስለፈለግን ያው መተናል ቤት ድረስ ያው ምርቃትሽን ተመልካቾች ስለሚፈልጉ እንኳን አድራሳችሁም ታያችኋለሽ እስቲ እንኳን አድራሳችሁ በእና ተቆርጣለሽ እንኳን አድራሳችሁ ባሉ የሰላም የፍቅር አንድነት ይሁንልን አሜን አገራችንን ሰላም ያርግልን አሜን ለዛሬም ደሞ አድርሰን አሜን መቶ ብር ያው እናቶች ያው እንደሚደብቅ ይታወቃል በዛው መንገዳችንን በካሜራ እየተከተለ እንምጣ እንዴ አይቻልም አይናና በሩ ዘጋችሁ ያው በሩ ዘጋችሁ አራካ እየዘጋ ምን እየዘጋ ካንተ ዘጋች ክላለ አረ ዲስቀር ነው ተስከምቶ ማለት ነው ወዲያ መጣች እሺ ተስ በኔ ሰዓት ቁጭ ልጅ በኔ ሰዓት አብይ ቆርጦናል በኔ ሁሉንም በኔ ሰዓት መሸከራችሁ በኔ ያደረሙ መሸከራችሁ ነው ሰላም ወኝ ይቅናሽ መልካም ባሉ ይቅናሽ እሺ እንመጣለን ይቅናሽ እሺ ቻው
እሺ ተመርካቾቻችን እቤት ደርሰናል አጋጣሚ ተመርካቾቻችን እንትናው እህቶች ምግብ ምናምን ነገር ለባልሱ መጣው ነው እና ምግብ ያዘጋጁን ያሉት ያው ነገ ኡርለት ነው ክርስቲናው ለፋሲካለት ስለሆነ እሷ ለክሱ ሳለክሱ መጣዋል ስለዚህ እነሱ ምጣና አስቆርጣል እኔ ቀሩትን ደሞ ያው ቤታችን ትንሽ ከኛ ራቅ ስለሚል ነው ባሉበት በስልክ የሚቆርጡ ይሆናል ማለት ነው ቃልዬ በስተመጨረሻ አጣው ተወጣለች በ100 ብር የ10 ሺህ ብር እንኩት ባለድል ማለት እንደሚሆን አብረን እናያለን ማለት ነው ምን ነው ምን ነው እንደቆንቆሽ ሰላም ለዚህ ቤት ሰላም ሰላም እንዴና አረበለ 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 እንዴ አለ አለ እንዴ እንደና እንዴ ናችሁ አባ አለ ደህና ናችሁ አለ አለ ሳይ አለ ሳይ አለ አይቻለሁ ምን ያምን ብለው ነው አይቻለሁ ደህናችሁ ማረሳችሁ አሁን ዛሬ ትልቅ የብስራች ለእናንተ እድል እናንተ ከፍ ሊያርግ ባል ላስተስት የሚችል ነገር ነው ይዘናችሁ ዛሬ መጣ ነው ስንመጣ ዝም ብለን አልመጣንም ባሩጃችን አልመጣንም ዝም ብለን ካሜራ ይዘን አልመጣንም እናንተ ሊጠቅም የሚችል ነገር ነው ይዘን መጣ ነው ቀም ጎበስ ተቀጥላችሁ በ100 ብር የአስር ሺህ ብር ሙክትል ተሸለሙ ነው ለልበሉ መቶ ብር ተጠኛላችሁ እጣ ከደረሳችሁ የአስር ሺህ ብር ሙክትል ተበላችሁ ነይ ካል ነው ታሪጣ ነው ሁለተኛ ጣስ የለም እንዴ ምን እንደ አንድ እና አንድ ብቻ ነው ሙክትልና ሙክትል ነው ለነፈር ነው ቆዳት መልሱ እሺ ቆዳት መልሱ አሁን ቶሎ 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 አምጡ እንዴ አይዮ አማስለ ተስከዘርስ እሺ እሺ ያየልኝ አማስለ ኪሩ እኔ አባ ደና ነሽ አ በለ የሴቶች ጉድ እኔ ቆንጆ ናጥሽ ኮብዝ ኮናት እኔ ሚስት አልነገረቻቸው እ ሰርፕራይዝ አይቻላል ይቻላል ማርዬ በመሰረቱ ይቻላል አይቻል አይቻል ስት አሁን አንቺ በባለሽ ስም በኔ በልጅ በጣም ጥሩ ይቻላል አንቺ በቃ ትቻላል ማሲ ማሪ ስማውጂ እና ፈትቻል አይቻል አይቻል ብቻ ነው አይቻል ምን ህግ ታፈር ራሱ ህጋው ተ ራሱ ህግ ተፈሰረች እዚ ስለዚህ አጣለች ራሱ አረች ሊዋን ነው በባንቺ ተሰበንት ነው ተመልካቾች አሁን የቃል እህቶች ቀሩ እንደውላቸው ያው ሩቅ ስለሆነና አጋጣሚ ዛረስ ሜል ስላልቻለና ደውይላቸውና አታይ ቁረጥ ስንት ሸቀርሽ ስንት ሸቀርሽ እስካሁን አልዘጎትም ነው ትዘጊያለሽ አትቴ አፕዬ ከነ ልጅ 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 አረ ዘግተሻላች ዘግተሻል እንደውላ እንደውል ትልበይ ባለ ድር ዛሬ 10 ሺውን በግ ምንይወስዶ ማን እንደሆነ እንግዲህ ይታያል በጣም ቤተሰቡ ሁሉም እየተረባረበ ነው በቀጣይ ደግሞ አሳድገ ነው በሬ ነው ባሬ ብቻ እንችላለን ሄሎ ሲስቱካ ሄሎ አለሁልሽ እንዴት አደርሽ እንዴት ዋልሽ እግዚአብሔር ይመስገን አማን ነው እንዴት ነው በዓል ጉድ ጉድ እንኳን አደረሰሽ እንኳን አብሮ አደረሰን አሪፍ ነው ይኸው ሸበረ ብያለሁ አይዞሽ በርቺ በርቺ አሁን አንድ ነገር ልጠይቅሽ ነበረ እሺ ጠይቂ የመቶ ብር እጣ ያወጣን ነበር ለ10 ሺህ ብር በግ ማለት ነው እና 10 ሺህ በግ ማን ነው 10 ሺህ በግ ሲሆን 10 የ10 ሺህ ብር በግ በመቶ ብር ማይ የደናረሻ አለ እንደ አዲስ ሰላም ነው እግዚአብሔር መቀረጻ ላይ ሆነን ነው ወደ ጉዳዩ ገባው በ100 ብር የ10 ሺህ ብር በግ
እና ባንቺ ስም በባለቤትሽ ስም በልጆችሽ ስም መቁረጥ ትችያለሽ። እንዴ ቁረጥተኛ ታዲያ ቁረጡ ሂሳቡስ ብሩስ በኔ ስልክ ለልጄ ስልክ ቁረጥልኝ። እሺ እንቆርጥልሻለን። ብሩ ልክልሻለሁ ቴክስት። እሺ በቃ ትራንስፈር አድርጊልኝ ችግር የለውም። ቀጣው ከእንግዲህ አወጣና ከደረሰሽ ደውልሻለሁ። እንዴ አውቆታ ምትጠቀሰ አይኖረ። እሺ ሲስቱካ እሺ እሺ ቻው መልካም በል። አሜን ላንቺ መልካም በል። ቻው እሺ ቻው። የተወራጠ ነው ይሄው። እስቲ አምስት ጣ ማለት ነው። አምስት ጣ አይደለም አይቻልም። ሶስት ነው። አምስት አይቻልም። ሶስት ነው። ሶስት ነው። በልጅ ልጅ እንደ አንድ ነው የሚቆጠረው። ልበላ ወደ ራሷ ቤት ተሰባየ ወደ ራሷ ቤት ተሰ። እሺ እሺ ጋር ደሞ እንትሜ ጋር እንደውል። እሺ ሄሎ ምንት እንዴት አደርክ? አለሁ ልዳ ነኝ እግዚአብሔር ይመስገን። እንዴት ነው በዓል እንኳን አደረሰ። እንኳን አደረሰን በዓል። እንግዲህ ያው እየተዘጋጀ ነው። አይ ጥሩ ነው ጥሩ ነው። እንደ ወንደላጤነትህ አንድ ነገር ይዘንልህ መጥተሃል። ምን ነበር? በመቶ ብር የአስር ሺህ ብር ሙክት ልትሸለም ነው። ሙክት ሙክት? አረ ሙክታት በሬ በለው። አይ ይኸውልህ መቶ ብር እጣ አዘጋጅተናል። በመቶ ብር የአስር ሺህ ብር በግ እጣ ነው። መልካም ትሳተፋለህ? በቃ መልካም። እሺ እና በቃ እጣው ከወጣልክ እደውልልሃለሁ። መልካም እሺ፣ አመሰግናለሁ። እሺ መልካም በዓል። አሜን አሜን አሜን። መልካም እሺ፣ ቻው። መልካም በዓል እደውልልሃለሁ። አሜን እሺ እሺ በል። ማን ቀረ? ማን ጨረሰናል? እንግዲህ ከዚህ በኋላ እጣ የማውጣት ፕሮግራም ነው የሚሆነው። እጣውን የምታወጣው? እጣውን ሳወጣ ራሱ ማለት ነው የደረሰስኩኝ ስማቸውን እየቆጠርኩ ነው። ማታ ማን ነው የሚደርሰው እያልኩ። ማን እንደጣለ ፈልገሽ? ማን የሚደርሰው ግን ይገርም። ማለት ማን የሚደርሰው ይመስላል? እኔ እንጃ፣ ግራ ገብቶኛል። አቀ በጣም ብዙ በጣም ብዙ ሰው ስለሆነ እንግዲህ የኔ ስም ቢኖርበት ማለት ነው። እኔ ለምን የራስነቴን ቅጥ ታረጋት ነበር። ችግር የለም ራስነትሽ እኔ እገዛልሻለሁ። በተመልካቾች ፊት ቃል እገባለሁ። አሁን ወደ እንትኑ እንግባ። እዚህ ጋር ፕሮዲውሰራችን ያው እያዘጋጀ ነው ያሉት። በመጀመሪያ ደረጃ እግዚአብሔር ለዚህ ስላደረሰን በጣም ደስተኛ ነኝ። እግዚአብሔር ክብሩ ይስፋ። የሚደርሰው ሰው ደግሞ መልካም እድል፣ እንኳን ደስ ያለ፣ ለበዓል ያልታሰበ ነገር ነው ላለው የሚመስለኝ ግን ማን የሚደርሱ ይመስላል? ማን የሚመስለው ግን ለዮ ቤተሰቦች ተብሎት የጻፈው ለእኔ ማለት ነው። ማሪ ስለማን የሚደርስ ይመስልሻል? እኔ እኮ ቅድም አልኩ ቃል የሚል ቢኖር ለቃል ነበር የሚደርሳት። እድለኛ ስለሆንኩ ማለት ነው። እኔ ወይ ለቴቴ ወይ ደግሞ ለመዬ ለአንቺ ለታላቅ እህትሽ የሚደርስ ይመስለኛል። እኔ ደግሞ ለማን የሚደርሰው ሳታስበው ያስቆረጥናት መዲ መዲ የሚደርሰሽ ይመስለኛል። በቃል ቤተሰቦች እንግዲህ ሀይሜና መሲ አሉ እዚህ። የኔ ቤተሰቦች ደግሞ በላይቭ እንግዲህ ስክሪን ላይ በምታዩት መልኩ እየተመለከቱ ነው ያሉት ውድድሩን። ዝግጁ ናችሁ? ታውጣው ሪች ስታለሽ። እሺ አይንሽን ጨፍኝ። ና አይንሽን ጨፍኝ። አይ ዙሪ፣ መጀመሪያ ዙሪ፣ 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 አይንሽን ጨፍኝ። ዙሪ የአስር ሺህ ብሩ ሙክት ባለ እድል ሄኖክ፣ ዝም በሉ አንዴ። ይሄው አሳያቸው፣ አሳያቸው አብረን የምናየው አሳያቸው ሁላችሁም። ይኸው ይኸው አወጣችሁ፣ አወጣችሁ፣ አወጣችሁ። ማን እንደሆነ እድለኛ ፈጣሪ ማን እንደሆነ ማን ተያይዟል? ገምት ሄኖክ፣ ተያይዟል ሄኖክ ገምት። እኔ ሊያው እኮ እኔ ሊያው አንተ መሪ ነህ፣ አንተ ሆስት ነህ አይደል እንዴ? ፍቅር አይቻልም። እራሱ ነው የምታየው አራሱ አይታት እንገረን። አንድ ሁለት ሶስት ግለጭ። የመግዲ ልጆች የቃል ኪዳነት የቃል ኪዳነት አሳይ አሳይ። እዚህ ጋር እዚህ ጋር የመግዲ ልጆች ተጠርብሯል በሉ የመግዲ ልጆች
ምን አዳልታለሽ ወሉ በልጆቹ ስም ነው ተጠሩ በቃል ኪዳን የልጆቹ ስም አጋጣሚ ነው አጠገባችን የለችም አቅርብልኝ እኔ ነው አረጣ አይደረሳትን እንዳንቺ ማምን ታረጊ ያላችሁ በስልክ ነው ቆረጣችሁ ታጫሩራለህማ አይሆንም እኔ ግን ታጫሩራለህ ይሁን መጀመሪያ አጣ ሲወጣ አድምጠኝ አጣ ሲወጣ እስቲ ሁለተኛው አጣ እና በልክ እና ውጪ ነው ይሄ አህ ታጫሶ ጭሮ ግን እድለኛ ሁለተኛ ማን ነው እስቲ ሁለተኛ ሄኖክ ሄኖክ ሁለተኛ አንተ ነበር የጣ ለማንኛውም እንግዲህ ይሄን ይመስላል መልካም ባል ይሁንላችሁ ቻ ሰላም ሁኑልን ይሄው እድለኛዋ ጋር እንግዲህ ልንደውልላት ነው በጣም እድለኛ ነች በጣም ይገርመኝ በስልክ ነው ቆረጠችው ያው እሷ አጋጣሚ ስሉልታ ነው የምትኖረው ታላቅ የመጀመሪያ ያቺ የመጀመሪያ ታላቅ የወለደችና ታላቅ በልጆቿ ስም ነው የሶስት ልጅ አዲስ ልጅ አለ የሶስት ልጅ እናት ናት ምን እንዴት ደስ እንደሚላት ሄሎ ሲስቱካ ወይ እንዴት ነሽ አሎ ልጅ ምን አባቴ አለ ልጅ አለ እና ሻውን እጣውን አውጥተን ጨርሰናል ለማን ይወጣ ይመስልሻል ያ ሁሉም የየራሱ የየግል ስም ነው ያለውና አንድ ስም ጥሪ ደስ ያለሽ ነው ይደርሳል ያልሽው አይባል አይሚ ማመዬ በመጨረሻ ይኸውልሽ እንግዲህ አንቺ በልጆች ስም የመዬ ልጆች በራሲ ስም እና በባለቤት ስም ነበር የቆረጥሽው በመጨረሻ በልጆች ስም የ10000 ብር ሙኩት ወጥቶልሻል እንኳን ደስ ያለሽ ስለሆነ ማርያምን ገርሞናል ማርያምን እና በጉን ይዘልሽ እንመጣለን ማርያምን ኮንግራ እንኳን ደስ አለሽ እድለኛ ነሽ ልጆችሽ እድለኛ ናቸው በአሁኑ አመት በዓል ይኸው ልጆችሽ ሙክት ችለውሻል በበዛሪ በባላሰብኩት ነገር ማርያምን ወይ ማጋት ነትርኩ ጠፋ ወይ እንደገርም ማቀተኛልኩሽ እንዴ በቃ እንኳን ደስ አለሽ እንኳን ደስ ያለሽ ከቻለን እንግዲህ ዘን እንመጣለን እንግዲህ ካልቻለን ደሞ በባለቤትሽ በኩል እንልካለን በጣም እናመሰግናለን ስለተሳተፍሽ መልካም ባል በይስቲ ተመኝላችሁ ለተመልካቾች በጣም አመሰግናለሁ ዘሊስ ፖዚንግ ደውላችሁ በኦርቶዶክስ ተዋህዶ አለተከታይ በተከላላ እንኳን አደረሳችሁ ለጌታችን ለበደሳችን ለኢየሱስ ክርስቶስ በዓል እንኳን በሰላም በጤና አደረሳችሁ አሜን እንኳን አደረሰን እሺ ሲስቱካ ቻው ሰላም እንግዲህ ደውልሻለሁ እሺ ጋር ይሄ ቻው ሰላም ሰግናለሁ እሺ ቻው ማ እንግዲህ አስረከበናል ጨርሰናል እንግዲህ ከቻለን እንቀርጻለን ካልቻለን በፎቶ እንግዲህ እናሳያችሁ ይሆናል አጋጣሚ መኪና ውስጥ ነው ያለው ካላመናችሁ ምን ትችላላችሁ መኪና ውስጥ ጋስ እናንተ ከደረሳችሁ ቅርብ ቅርብ ያሉት ከደረሳችሁ አይደለም ሊሰጣችሁ ነበር እንግዲህ ያው ምንም ማድረግ አይቻልም ከእናንተ ቤት ሰብስክራይብ አልወጣ ጀስት ሄዳችሁ መካፈል ትችላላችሁ አንድ ግርሞ ሰርተሻላችሁ እዚህ ቤተሰቦቻችን ያው አዲስ እና ጣል ባሉት መሰረት የባሉጣ ለምንድን ልጆች የሚሉታል ያው መንደስ ባስ መጣም ወድ ባለቤቷ ተረክቦናል እንዴት ነው ቤልስቲ ደስታ አንድ ለት በጣም ደስ ያለ ያው ዞኖሮ በእኛ ስም ተቆጥቶ በመሰለህ ምክንያት አድርገን ካፒታልን ለዚህ ፕሮግራም አቅርበው የበግድልኝ ያደረገው በጣም እናመሰግናለን በጉንም ተረክበናል ጊዜ ስትለን መልካም በዓል ለሁላችሁም ቤልስቲ እንግዲህ ተመልካቾቻችን አብራችሁ ስለቆያችሁ በጣም እናመሰግናለን በፕሮግራሙ ዘና ፈታ እንዳላችሁ ባለሙሉ ተስፋ ነን
በቀጣይ ደግሞ እንግዲህ በክርስትና ፕሮግራም ምን እንገናኝ ይሆናል ማለት ነው። መልካም ባል መልካም ባል እናችሁ። ቻው።